አክስቴ ወይኔ እንዴ አሁንስ በየሳምንቱ አክስቴ ያሉ ሜዳል በዛ
ያለችኝ አንዴ አክስቴ ቀረችኝ ተዘመዶች እኔ ቀናለሁ በቃ ቀናለሁ ዴታ እንጂ አንቺ እንዴ ቀናትሽን በልካሪ ቃል ባክስቴ ቀናል እንዴ ነውር አይደለም እንዴ ዴታ እንጂ እኔ ምን ሳልፈልግ ቀርቼ እኮ ነው እነቴ ነው እኔ ራሴን ኮንትሮል አድርገው ነው እንጂ አሁን ሴቶች ሳይፈልጉ ይቀርተው ነው እነቴ ነው አሁን የዚህ ሰፈር ወጣቶች ገና አስወጣ እኮ ነው እንደዚህ ብለው እንዴም ያኝ እኔ ኮስተር እንዴት አላችሁ ልጆች በየማልፈው እንጂ እነሱ ማፈላጎት አላችሁ እኔ አልወድም ደስ አይለኝም እንጂ አሁን እዚህ እኛ አቅራቢ ያለው ተማሪ ቤት ተቀራላ ሴቶች በኒቨር የሚያልፉት ምን ፈልገ ይመስልሻል እንዴ አቃለው እኮ እነቴ ነው መንግስት ሰራተኛው አሁን ሰው ቢሮ እንዴ መለኛውን ጉዳይ አስፈጫ ማድረግ የቀጠርኩት ለምን ይመስልሻል ቢሮ ምሄድ እኮ ጣልቼ ነው ሴቶቹ ብድግ ቁጭ ብድግ ቁጭ ብድግ ረረረረት እኔ እንደው ሰው እንዴ ሲሆን ደሞ እንደ ይደብረኛል እነቴ በጣም ነው የሚወዱ ሴቶቹ ግን ላንቺ ብዬ ነው ሰብሰብ ያልኩት ናርጋቢ አትቅኝ በመጣለው ድርቆሽ ሰርተሽ ቆይ እንዴ ባክስቶች ያክስቶቿ በእዛት እኔማ ላብቃቸው ከቤት እንዳትው እልጠሪዎቻ ናቸው አይጠባይ አይጠባይ አለሳቱ ተሰማ አሁን እንግዲህ እመችሽ ጤና የለም እንዴ ደሙ እየያራዳ ልጅ ፍራንክ ላርክሽ ቢይ ባካ ጉል ሰዓት ነው የመጣው ይዱጣ ይሁንሽ እንሙት በደቦ ላንቺ ነው ያመጣሽ በታትዬ ሙት ለኔ ተመጣጠነ ምግብ ታዲያ ስንት ተጨንቄ ተጠብቤ ካይምሮዬ እንዳፈለኩ ተጣቂ እኔ በቃ ቁጭ አጠናቅቄ ነው የመጣሁት እንግባ እኔ ምልህ አሁን ምን እንዳደርግልህ ነው የምፈልገው? አዎ ታውቂ የለ ብን ብሎብኛል። ምንድን ነው ብን ያለብህ? አዎ የምታውቂው ነዋ። ጋሽዬ ቢመጡስ? ቆይ አስቻለውስ ቢመጣ? አይመጡም አይመጡም። እኔ በቂ መረጃ አሰባስቤያለሁ። ሊመጡ ይችላሉ። አይመጡም። በቂ መረጃ። እሺ ቀስ በል ምን አስቸኮለ? ምን ቀስ አለው? እኔ መረጃው ለ አይመጣም ማለት ነው። ወይኔ ጉዴ። ግዴለሽ ጋሽዬ አይሆኑም። ባልቦላ ቆጣ ነው መብራት አንባቢው ነው የሚሆነው። ወይኔ ወይኔ ጉዴ ጋሽዬ ተመለሱ ማለት ነው። በቃ እንግባ። ለሱም ጊዜ እንስጠው። ጋሽዬ አይደሉም አይቻለው። እኔ በቂ መረጃ አለኝ እኮ እንግባ። 3 ደቂቃ ብቻ ተከተ ቀርገን እኮ ነው የምንወጣው። 3 ደቂቃ 3 ደቂቃ አዎ 3 ደቂቃ። አንተ በረሮ ለ3 ደቂቃ ነው እንደዚህ ቁም ስቅለኝ ያሳየኝ? ምን አለበት ቶሎ ጨርሰን እንውጣ። አንተ እንደምን እንደ በ3 ደቂቃ የምትፈለው እንዴ? ምን ችግር አለው? በላውን ሂድ እንደለመድከው ሂድና ግባ ና ተመለስ። አንቺ ደምቱ ምን ሆነሻል? እንት ምን ሆነሽ? አይደል ኩሽና እኮ ቁርስ ትበላለህ ብዬ ቁርስ ላበላክ ትበላለህ ብዬ ብቻ ስጠብቅህ የለህም። ምን ያደርግልኛል ቁርስ? ስሚ የሌለ ደግሞ አምሮብሻል ዛሬ በእናትሽ የሌለ። አይ ምን አስቲዬ ጋሽዬ ቢመጡስ? ቆይ አይመጣም። ምን ራቀል ቦታ ነው ሄደው አረገህና ጀብ ታው እንጂ ተቀለው ምን አሉ? ዳቦና ሙዝ ብሎ አሉ። ስለዚህ አንተ ጀመርክ ሰብታቸው ተቀለውን ማለት ነው። አንተ ጎሽ ያንተስ ምንድነው? ስፖርት። ያንቺስ? ጸሎት። ጸሎት። አንተም ስፖርተኛ አንቺም ጸሎተኛ ሆናችሁ ማለት ነው። እሺ የአንቺን ኋላ እንነጋገራለን። ውጪ ውጪ ውጪ። በዚ ሂጅ ለፊ ሂጅ ለፊ ሂጅ ለፊ ሂጅ ለፊ ተነስ ስፖርት ነው አይደለም? ዶፕ ሳብ ወደ ላይ ያው መለስ ሳብ ወደ ላይ ያው እዚህ ደግሞ ያስደግፍ እዚህ ቡሻፕ እሱ ላይ ሆነ ቀጥል
سبورت عالي عندي. تقل يا وطالو بيتسمى قطاطر على البلد. هيد هيد ياس يعني تقل يا دموني يا نينيات. ايش يازو هيد ايش سبورت بوشاب بمريت لي بوشاب بوشاب بستي استي سابو انت امبولا سابو سابو انت امبولا سابو نمل سابو تنس سابو كو نمل سابو نمل سابو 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 ايش تنس تنس قوم تنس قوم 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 انت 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 ወዲ ነው በቀን የኛ ቤት አይጥ እንደሚያንጓጓው ገና በዚህ ከቀጠሉ አላያችን ላይ ሲምፖዚየምና ኤክስፖ ማዘጋጀታቸው ማይቀር እኮ ነው አይጥስ ናቸው አዎ ጋሺ አይጥስ ናቸው እሺ ለያ ተፈቀደሽ እሺ ጋሺ እንሄዳለን አይሻል ለታዋቸው አዎ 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 ጋሺ ምን ነው ምን አይጥ ነው አዎ ጋሺ ዞር በይ እኮ ነው ማለት እሺ ምን ሆናለች እጂ ወይኔ አንቺ ላይ ፈረቃንሽ እንደምን አባቷ ተላለች እጂ የቤቴን ጨርሱት እንዴ እንዴ ያንቋቁ ምን እጂ ምን አባቷቺ ምን አባቷቺ እጂ እጂ ላይጥ እንዴ ምን ነው እንደው ሰው ለሰው እንዲህ በተሳዘነን ሰው ለሰው እንዲህ በተሳዘነን እነቴን ነው ሰው ለሰው እንዴ ላይት ሲሆን እንዴ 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 ያቸው ምን እጂ ጋሺ ወይኔ ጀመ ላይት እጂ ልቀቂኝ እዛ ምን አባቷ እኔ መኮስን ነው መላጋሺ ምን እቺ ምን ታረጂ ከፈጂ እንጂ አረ ላይት አረ ቆም ሳጥን የኔ ባክሽ ሊሰብረው ነው ከፈጂ አረ ጋሺ ምን ችግር አንተም ሂድ እርሶም ሂዱ ላይት ምንም ችግር የለም ኦሮ በመዲያ ፈርተና አረ አልፈረው አልፈረው ወላ አንተ ሴት እኮ ነው ሞት ደና ሴት እኮ ነው አንተ አረ አስገረጥልሽው ባክሽ ባክሽ ቆም ሳጥን ላይት ባይው በስም አም ወልዶ መንፈስ ቅዱስ አንተ ቤት ገባ አይደለም እኮ ከጋሻብጤ አስቻለውን ብዬ መጥቼ ሲያሳክከኝ ሱሪን አውለኩና እዚህ ገባው አስቼ ሌላ ነገር እንዳይመስለው አረታሜ አረታሜ ሼም ነው ቆይካክ ነው ባምቡሌ ነው ምንድን ነው ያሳከከ አረ ሼም ነው አረ አረ በእውነት እውነት ፈጣሪ ምንም ነገር አላደረኩም አስቼ ሌላም ነገር ልታደርግ አስበ ነበር እንዴ ተቀምጣልኝ እሱ ምን ነጋገረው ነጋገራለ የከሷ ጋር ነጋገረ ነጋገረ እኮ ቲ ታ ወጭ ጋሽዬ ወጭ ጋሽዬ አሁን ያንቺ አንጣ
ላርግሽ? ይሄ ምን ላርግሽ? አይሽ ሰራኑ ግቤ መጣሁን ኩሻ ግቤ ጋሻ ብቴ እዚ ትላንትና ጫማት እየ ነበር ያንተም ሽወዳ ሽወዳ ተብላ ፍለጋ መጣ ሽወዳም ያለበት አለ ያብለ እንግሊዝ የመጣ አንቱሻ ምን አባክ ሊሰራ መጣ ደፈርከኝ እኮ አንተ በቃ ጨረሰንኩ ጋሼ ቾኮላሎ ጫማ የኔ ጄሊድ አንሳጀ እጅ ከፋርክ ሳልቀነደብ ከፋርክ እኔ በል እኔ የታወጣልኝ የታወጣልኝ ባለጌ ነኝ እኔ ባለጌ ነኝ ዋና በል እዚ ሰፈር እዚህ ሰፈር ጠቅላላ ሰራተኛ ምናማግጥኛ ነን እኛ ነን እኛ ነን አሃ ወና እኮ ከዛሬ ጀምሮ እዚ ያቶ አብጤ ግቢ መጥቼ የመጣው ሰራተኛ ሰራተኛ አማግጫለሁ አማግጫለሁ እስከዛሬ በል እስከዛሬ በድፍረት በድፍረት ላማግጥኩትም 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 ወይኔ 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 ላማግጥኩትም ላማግጥኩትም ፈጣሪ ፈጣሪ ይቅር ይበለኝ ይቅር ይበለኝ እና ማግጣል ማለት ቆና አመን ካደ ጋሽ እኔ ማታ ማግ አላማግጥኩም እንዴት ታው እንጂ አሁን አንተ ሩጣ አመለጥከኝ ይመቼ ሰልጣኛ ለቡድ መሪው አላንቺ ልንገርሽ ወይኔ ወይኔ የማን ነው ይሄ ነገር የማን ነው አረ እኔ ምን ነው አውቀው ጋሺ ምንንም አላወቅሽው እና የማን ነው የኔ ነው ያንቺ ካልሆነ ንገሪኝ እስቲ ወይ እኮ ያ ነገር ይው ኮንዶም ነው ጋሺ ግን ያው የማን እንደሆነ በምን ያስታውቃል በዙብሽ አይደለም ሃይ ተያይዘናለክን እኮ ተያይዘናለክን አስችዬ አስችዬ ተያይዘናለክን እናንተ ራሳችሁ አንተ ምን ትሰራላችሁ እዚህ? እኛማ ራሳችንን ነው አቀብለን እኮ። በቃ እኔ እሄዳለሁ እናንተ ካላችሁ ችግር የለውም ምክንያቱም ባንዳችሁ ጠብታ ደም ሁላችንም ሙጤታችንን እናቃለን ምክንያቱም ተነካክተናል እኮ እኛ። እንዴት ማለት ጋሽ? እንደያያያ ላይ ኮሰረት የሰው ኮሰረት አታስጮኝ እዚህ። ይቅርታ ወንድሜ ጮህነብ ማለኛው ገቢ ለለናተነሽ ጋሼ የሱ እኮ አንድ ቀን ነው።